እንደምን አደራችሁ ቅዱሳን በእያላችሁበት ስፍራ እግዚአብሔር ደግሞ ስለዚህ ስለተባረከ ሌላ ቀን እግዚአብሔርን እናመሰግናለን እግዚአብሔር ይመስገን የአምላክ ልጆች በእግዚአብሔር ፊት ተሰበሰቡ ይላል ና በያለንበት ስፍራ ሆነን በአሁኑ ሰዓት በእግዚአብሔር ፊት እግዚአብሔር ደግሞ በሚያዘጋጅልን ማዕድ ፊት ነው የተቀመጥ ነው ክብር ሁሉ ለእግዚአብሔር ለአምላካችን ይሁን እንደምታውቁት የዮናስን መልእክት ወይም ደግሞ ትንቢተ ዮናስን መጽሐፍ እያየን ነው ያለነው ዛሬ ምዕራፍ ሶስት ላይ ነው ያለነው። የዛሬው መልእክት አርስታችን የዮናስ ስብከት የነነዌ ድነት ነው የሚለው ዮናስ የእግዚአብሔርን ቃል ሰበከ ያቺ ከተማ ደግሞ ዳነች ቃል ሲሰበክ የእግዚአብሔር ቃል ወደኛ ሲመጣ የምሰራው ስራ አለው በእያንዳንዳችን ህይወት በእያንዳንዳችን ቤት ስለ ነነወይ እያሰብን ስለ አሜሪካ ስለ ኢትዮጵያ እናስባለን ስለ ራሳችንም ይወል ስለ ራሳችንም ቤት እናስባለን እግዚአብሔር የምናገር ቃል ነው ቃሉንም ላከ ፈወሳቸው ይላል ክብር ለጌታ ይሁን የእግዚአብሔር ቃል እግር አለ ወደኛ ይመጣል ለዚህ ነው አባቶች የእግዚአብሔር ቃል ወደ ወደነ መጣ ይላሉ እግዚአብሔር ይመስገን ሲመጣ ያስታውቃል እግዚአብሔር ቃል ህይወት ይዞ ስለምመጣ በረከት ይዞ ስለሚመጣ ክብር ሁሉ ለጌታ ይሁን አንድ ስፍራ እንግዲህ ከዮናስ መጽሐፍ ምራፍ ሶስት ከቁጥር አንድ እስከ አራት ያለውን ካነበብኩ በኋላ አብረን እንጸልያለን የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲስል መጣ ተነስተ ወደዚያች ወደ ታላቅቷ ከተማ ወደ ሂድ የምነግርህንም ስብከት ስበክላት ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ ነነዌም የሶስት ቀን መንገድ ያህል እጅግ ታላቅ ከተማ ነበረች ዮናስም የአንድ ቀን መንገድ ያህል ወደ ከተማይታ ውስጥ ልገባ ጀመረ ጮም በሦስት ቀን ውስጥ ነነዌ ትገለበጣለች አለ እግዚአብሔር አምላካችንና አባታችን ሆይ ዛሬ መድኃኒት ከሰማይ አምላክ ከእግዚአብሔር ዘንድ ለጉባኤው እንድላክነ ጸልያለሁ ሃሌሉያ ከተማችን ፈውስ ያስፈልጋታል እግዚአብሔር ምድራችን ፈውስ ያስፈልጋታል ህዝባችን ፈውስ ያስፈልገናል በጌታ በኢየሱስ ስም ምንም እንኳን ጌታው ችግራችን የተለያየ ቢሆን መድኃኒቱ አንድ ነው መድሃን አለም ሆኖ ከሰማይ የመጣ ጌታችን ኢየሱስ ክርስቶስ ፈውሳችን ነው ከአፉ የሚወጣው ቃል ደግሞ ስራ ይሠራልና በኢየሱስ ስም ህይወታችን በዚህ ቃል እንዲጎበኝ እግዚአብሔር ሆይ አንተ እንድትናገረን እንጸልያለን ክብር ሁሉ ላንተ ይሁን ቀሪ ጊዜያችን ላንተ ሰጠን እግዚአብሔር ሆይ አንተ ከፍ በል በማዕከላችን ተመላለስ ይህንን ቃል ሁለት አሳ አምስት እንጀራ ቆርሰ ባርከ ለአምስት ሺህ ሰው በቂ ሆነው እንዲያውም አስራ ሁለት መስብ እንደተረፈ እግዚአብሔር ሆይ ለሁላችንም በቂ የምታረግ ፈውስ የምታረግ ጌታ እንድትናገረን እንጸልያለን በኢየሱስ ክርስቶስ ጌታ ስም እግዚአብሔር የተባረከ ይሁን ሃሌሉያ ከዮናስ እንግዲህ መጽሐፍ የምንማረው አንድ ትልቅ ነገር የእግዚአብሔር ይቅር ባይነት ባህርይ ነው እግዚአብሔር መጀመሪያ ከተማውን ይቅር ሳይል ነቢዩን ይቅር ብሎታል ዮናስን ይቅር ብሎ ወደ አገልግሎት ሲመልሰው እንመለከታለን እንደዚህ ነው አምላካችን ይቅር ባይ አምላክ ነው ሙሴ ያየው አምላክ የአምላክ ባይር እግዚአብሔር ይቅርታ አድራጊ መሆኑን ነው እግዚአብሔር የሳትቱን የጠፉትን የወደቁትን የደከሙትን ሰዎች አስነስቶ ለክብሩ ማድረግ ያውቅበታል ይሄ እግዚአብሔር ሁል ጊዜ ሲያደርግ ከእግዚአብሔር ቃል እናያለን የመጀመሪያው አዳምና ሔዋን ታውቃላችሁ በጣም ደስ በሚል ኢንቫይሮንመንት እግዚአብሔር ሁሉ ነገር አስተካክሎ ደስ በሚል በገነት ስፍራ አስቀመጣቸው እና ይህንን ደግሞ ምድሪቷን ግዙ በሰማይ የምበሩትን እንደገና ደግሞ በባህርና እና በባህር ውስጥ ያሉትን በሙሉ ለእናንተ ሰጥቻለሁ አስተዳድሩ ብሎ ሰጣቸው አዳምና ሔዋን እንደምታውቁት ኃጢአት አደረጉ ከዛ በኋላ ደግሞ የእግዚአብሔርን ድምፅ ሰሙ በጣም አፍረው ከእግዚአብሔር ፊት ሸሹ ለምንድን ነው ያፈሩት እግዚአብሔር ያዘዛቸው ነገር ስላላደረጉ ማለት ነው እግዚአብሔር አዳም አዳም ወዴት ነ ብሎ ፈለገው ከዛ በኋላ አመጣውና የእግዚአብሔር ቃል ሲናገር እንደገና እነሱ ቅጠል ነበር የለበሱት የቁርበት ልብስ አለበሳቸው ምን ማለት ነው እግዚአብሔር አስነስቶ እንደገና ሰውን መጠቀም መፈለጉን ይቅርታ ባይነቱን ዘፍጥረት ምዕራፍ ሶስት ጀምሮ ማየት እንችላለን ሙሴ ከልጅነቱ ጀምሮ እግዚአብሔር በጥንቃቄ ያሳደገው ሰው ነው እና ቤተሰቦቹ አውጥተው በቅርጫት አድርገው በውሃ ላይ አደረጉት ከውሃ ስለተገኘ ነው ሙሴ ደግሞ የተባለው እና ይሄ ሙሴ ግን ባደገ ጊዜ ለእስራኤላውያን ተቆጭቶ ግብፃዊውን ሰው ገድሎ አሸዋ ውስጥ እንደደበቀ ሁለት እስራኤላውያን ደግሞ ስጣሉ አየና እናንተ ደግሞ ለምንድን ነው የምትጣሉት ብሎ ተናገራቸው እሺ የግብፃዊ ስረዳለሁ እናንተ እስራኤላውያን ሆናችሁ ለምን ይህን ታደርጋላችሁ አለ ከሁለቱ አንደኛው አንተን በእኛ ላይ ሹም ያደረገ ማን ነው ግብፃውን እንደገደል ደግሞ እኛንም ለመግደል ትፈልጋለህ ወይ አለው ሙሴ ለካ ተሰምቶብኛል ማንም አላወቀም ብዬ ነበረ ስለዚህ ተነስቼ ከመያዘ በፊት ከመታሰረ በፊት ሰው እኔን ወደማያቅበት ሀገር ሊሂድ ብሎ ወደ ሚዲያም ምድር እንደሄደ እናውቃለን ከዛ በኋላ የአማቱን በግ እየጠበቀ ተስፋ ቆርጦ እኔን ብሎ የእግዚአብሔር ሰው እኔን ብሎ መልእክተኛ እኔን ብሎ እግዚአብሔር የተንከባከበው ከእንግዲህ በኋላ ለምንም ሊሆን አልችልም ባለበት በመጨረሻ ደቂቃ እሳት ስነዳየ ከዛ ቁጥቋጦው ሳይቃጠል ምን ጉድ ነው ስቀረብ ብዬ ሊያለ እዛ ውስጥ እግዚአብሔር ነበረ ሙሴ ሙሴ የቆምክበት ስፍራ የተቀደሰ ስለሆነ ከእግሮች ጫማይን አውልቅ እኔነኝ አለው ሙሴ ከዛ በኋላ መልእክቱን ስሰማ የተሰማውን ታውቃላቸው ረኔ አልችልም ሌላ ሰው ፈልግ እኔ ለዚህ የምበቃ አይደለውም ከምን የተነሳ ብትሉ አንዱ ከአጠፋው ጥፋት የተነሳ ከውድቀት የተነስቼ ይህንን ህያው እና ቅዱስ አምላክ እንዴት ማገልገል ይችላለሁ ሌላ ሰው እፈልጋለሁ ይህንን ሰው እግዚአብሔር በጣም በሚገርም ሁነታ እንደተጠቀመ በምድር ላይ ካሉት ሰዎች ትሁት ሰው እንደ ሙሴ የለም ባራዬ ሙሴ እግዚአብሔር የሚመካበት ሰው እንዳደረገው ሁላችንም እናውቃለን አዳምና ህዋን ብቻ አይደለም ሙሴ ብቻ ደግሞ አይደለም ብዙ ሰዎችን ማንሳት ችላለው ከሰዓት አንጻር ግን ጴጥሮስን ብቻ ላንሳ ጴጥሮስ ከአስራ ሁለቱ አንዱ የነበረ በጣም ለጌታ የሚቀና እና ቀናተኛ የሆነ ሰው ነው ምንቸኩል ሰው እና ጌታ ኢየሱስ ክርስቶስ ግን እረኛውን ምታ መንጋውም ይበተናል ብሎ ተናገረ የተጻፈውን ትንቢት አስታወሳቸውና ተናገረ እና በዚህ ሌሊት እናንተ ሁላችሁም ትተውኛላችሁ ብሎ ስናገር ጴጥሮስ መናሌ ሌሎች እንኳን ብተው እኔ በፍጹም አልተውህም ሌሎች ልክዱ ይችላሉ ሌሎች ሊተው ይችላሉ እኔ ግን ከቶ አልተውህም አለው ጌታ አየው ሰማና እውነት ላሃለው ዛሬ ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው ታውቃላችሁ ያ ሀሳብ ያ ቃል እንደተፈጸመ ወዲያውኑ በዛች ሌሊት መካድ ብቻ አይደለም ጴጥሮስ መራገም ጀመረ ከቶ ይህንን ሰው አላውቅም በዛች ቦታ ላለችዋ አንድት ትሴት አንተ ደግሞ ከእሱ ጋር ነው ወስ በብፁ የምትሆን አላውቅም ነው ያላት ከዛ በኋላ ዶሮ ጮሄ ዶሮ ስጨው ትዛለው ተጸጸት እንግዲህ አንዳንድ የቤተ ክርስቲያን ታሪኮች ስናገሩ ከዛ በኋላ በቀረው ዘመኑ በሙሉ ጴጥሮስ ዶሮ ስጮህ የምሰማው ስሜት አለ ይሄ ደግሞ ታሪክ ላይ መጽሐፍ የለበትም ሁላችንም እናውቃለን ስናጠፋ እና በጣም በጣም የሚቀርቡንን ሰዎች ስናሳዝን ወይም እግዚአብሔርን ገብቶን ስናሳዝን ያንን የሚያስታውሰን ነገር ስመጣ ቁጭት አለ ውስጣችን ጸጸት አለ ምን ነው ባላደረግኩት ስለዚህ ጴጥሮስ ዶሮ ሲጮ ሁሉ ጊዜ ያንን ያስታውሰዋል ይህንን ጴጥሮስ ግን ጌታ ተወወይ አይደለም እሱ ይቅር ባይ አምላክ ስለሆነ መጀመሪያ እንዳውም በመቃብር ዙሪያ በትንሣኤው ማግስት ሴቶች ሄዱ መላእክትም ደግሞ ተገናኛቸው እነዛን ሴቶች ሄደሽ ለደቀ መዛሙርቱና ለጴጥሮስም በገሊላ ቀድማቸው አለው እንዳለ በዛ ያገኘሃል ለምን ለጴጥሮስ ለምን የአስራ አንዱም ወይም የአስሩም ስም አልተነበበም? ያልተነበበበት ምክንያት እንደ ጴጥሮስ ያዘነ እንደ ጴጥሮስ ተስፋ የቆረጠ እንደ ጴጥሮስ ከአሁን በኋላ እኔን ብሎ ደግሞ የጌታ ተከታይ ያለ ሌላ አልነበረም እና ንገሩ ለጴጥሮስ ያገኘሃል ይሄ ጌታ አገኘው ክብር ለእግዚአብሔር ለአምላካችን ይሁን ያውቅበታል ጌታ ደካሞችን አንስቶ መጠቀም ያዘኑትን አንስቶን አጽናንቶ ለክብሩ ማድረግ ጌታ ያውቅበታል እንግዲህ አንድ ነገር ልንገራችሁ ይሄ ታሪክ የእኛም የአዳምና የህዋን ወይም ደግሞ የሙሴ ወይም ደግሞ የጴጥሮስ ታሪክ ብቻ ሳይሆን የነና የእናንተም ታሪክ ነው ዛሬ የቆምን ሁላችንም ወደኋላ ህይወታችንን አይ ስናይ በብዙ መንገድ ያጠፋ ነው ባላረገው ባይሆን የምንላቸው ብዙ ነገሮች አሉ አንድ ሰው ወደቀ ማለት በዛው ቀረ ማለት አይደለም እግዚአብሔር ካለ ምረት አለ ማለት ነው ከዛ አጠፋን ከምንለው ነገር ውስጥ አንድ ነገር ተምረን እንደገና ተነሳን ማለት ነው እግዚአብሔር የተባረከ ይሁን መውደቁን ያወቀ ሰው ጥፋቱን አውቋል ማለት ነው እንዲያውም የእግዚአብሔር ቃል የሚያስጠነቅቀው የቆመ የሚመስል ብኖር ይጠንቀቅ ነው የሚለው እኔ ይችላለሁ እኔ በፍጹም ይሄን አላረግም እኔ እንዲህ አይነት ሰው ነኝ የምል ሰው ይጠንቀቅ ነው የሚለው። ወድቅ ያለው ያለውን ጌታ መንገድ አለው የሚያስነሳበት መንገድ አለው ክብር ሁሉ ለጌታ ይሁን አስነስቶ ላቆመን በጸጋው ለደገፈን እንደገና ልጆቼ ብሎ አገልጋዮቼ ብሎ ለጠራን ለአምላካችን ክብርና ምስጋና ይሁን እንግዲህ ይህንን ሐሳብ ዮናስ ምዕራፍ 3 ን በሶስት ክፍል እንመለከታለን የመጀመሪያው የእግዚአብሔር ምህረት ለዮናስ ነው አሁን ጴጥሮስን እንዳስነሳ መጀመሪያ ትልቅ ሥራ ለመስራት እግዚአብሔር ለዮናስ ምህረት ማድረግ ነበረበት እና ዮናስ ትንቢት ዮናስ ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ቃል ለሁለተኛ ጊዜ ወደ ዮናስ እንዲስል መጣ ይላል እንድታሰምሩበት አስተውላችሁ እንድትሰሙ የሚፈልገው ለሁለተኛ ጊዜ የሚለው ነው የእግዚአብሔር ቃል ለሁለተኛ ጊዜ ወደ ዮናስ እንዲስል መጣ ምን ማለት ነው ለሁለተኛ ጊዜ በፊት ተልኮ ነበር ማለት ነው በፊት አልታዘዘም ማለት ነው ባልታዘዘበት ጊዜ እግዚአብሔር ታላቅ ንፋስ አስነስተው በባህር ላይ ነውጥ አድርጎ ነበረ መርከበኞቹ ደግሞ በጣም ተጨንቀው ነበሩ ስለዚህ የሚያረጉትን ሲያጡ ምን እናድርግ ስሉት እኔን ጣሉኝ እኔን ከጣላችው ባይሩ ወጀቡ ሁሉ ጸጥላል አለ ሳይፈልጉ እግዚአብሔርን እየፈሩ የዚህ ሰው ደንበኛ ላይ እንዳይገኝ እያሉ መፍት ነው ያገኙት ስለሆነ ዮናስን አንስተው በባህር ላይ ጣሉት እግዚአብሔር ግን ደግሞ ባህሩና በባህር ውስጥ ያለ ሁሉ የእሱ ስለሆነ አንድ ትልቅ የአሳ አሳ አዘዘና አዘጋጀለትና አሳው ዮናስን ዋጠው ይላል ለስንት ቀን ለሶስት ቀን እዚ ጋር አንድ ነገር መናገር ይፈልጋለሁ ትንቢተ ዮናስ ነው የምባለው በትንቢተ ዮናስ በአራቱ ምዕራፍ ውስጥ ዮናስ የተናገረው ትንቢት ስለ ነገ የተነበየው አንድ ነገር የለም የዮናስ ትንቢት ትንቢት የሆነው ከኤክስፒሪንሱ ካለፈበት እውነታ ውስጥ የወጣ ነው ትንቢቱ ሶስት ቀን አሳ ነባሪ ውስጥ ነበረ በአዲስ ግዳን ጌታ ኢየሱስ ክርስቶስ ምን አለ ዮናስ ሶስት ቀን በአሳ ነባሪ ሆድ ውስጥ እንደነበረ እንዲሁ የሰው ልጅ በምድር ልብ ውስጥ መሆን ይገባዋል ሊሆን ይገባዋል ብሎ ጌታ ተናገረ ስለዚህ የዮናስ ኤክስፒሪንስ ወይም ደግሞ ዮናስ ያለፈበት ሁነታው ነው ትንቢት የሆነው አንዳንድ እግዚአብሔር እኛን የሚያሳልፍበት ሁኔታ እንደዚህ ትንቢት ሆኖ ለሌሎች ሰዎች ደግሞ ብርታትና ጉልበት የሚሆንበት ጊዜ አለ እግዚአብሔር ይመስገን አንድ ሰው አለ ችግራችሁን አታባክኑ የሚል እግዚአብሔር እኛን የሚያሳልፍበት ቀጥቶን እንኳን ቢሆን እኛን የቀጣበት መንገድ ማባከን የለም ምንድን ነው የተማርኩት ከዚህ ውስጥ ምንድን ነው ለሌላው ሼር የማደርገው የማካፍለው ማለት መቻል አለብን እንግዲህ ዮናስ ሶስት ቀን በሙሉ እንዴት እንዳሳለፈት እንመለከታለን ለመሆኑ እግዚአብሔር ለምንድን ነው ሶስት ቀን በሙሉ ዮናስ በአሳነባሪ ወድ ውስጥ እንዲሆን ያደረገው ለምን አልተው በቃ ይስጠም በዛው ይቅር እግዚአብሔር እኮ የምድር ሁሉ አምላክ ነው የነፍስ ሁሉ ባለቤት ነው ሌላ ሰው አቶ ነው መቀየር ሳይችል ቀርቶ ነው አይደለም የእግዚአብሔር ፕላን እናይቅድ ግን ከዮናስ ጋር ከአገልጋዩ ጋር ጉዳይ ስለነበረው ሌላ ሰው ስለጠፋ ሳይሆን ይሄንን ደካማ ሰው አስነስቶ ይሄንን እምቢባይ ሰው አስነስቶ እንደገና ለክብሩ ማድረግ ነው ይሄ ደግሞ ለእኔና ለእናንተ ትልቅ ተስፋ ነው እግዚአብሔር የተባረከ ይሁን እግዚአብሔር የእንደገና አምላክ ነው የሚባለው ከዚህ የተነሳ ነው ስለዚህ እግዚአብሔር ዮናስን ከመተው ዮናስን ቀጥቶ ለክብሩ ማድረግን መረጠ ስለ እግዚአብሔር ቅጣት ሁለት ነገር መናገር ይፈልጋለሁ አንደኛ እግዚአብሔር ስቀጣን አባትነቱን ሊያሳየን ነው ዕብራውያን ምዕራፍ 12 ላይ እንኳን አባቴ ቀጣኝ እንድንል ያስፈልጋል እግዚአብሔር ስቀጣን እንኳን አባት እንዳለኝ አወቅኩኝ ማለት ነው ዕብራውያን ምዕራፍ 12 ላይ እንደዚህ የሚል የጌታ ቃል አለ ቁጥር አምስት አባት የሚወደውን ልጅ ይቀጣል የሚቀበለውንም ደግሞ ይገርፈዋል ይላል እግዚአብሔር አባታችን ስለሆነ እግዚአብሔርን እናመሰግናለን እንግዲህ አባቶች አለን ልጆቻችንን እንቀጣለን ለጥቅማቸው ነው የምንቀጣው አባት ባይኖር ኖሮ ምን ሊሆን እንደምችል ተመልከቱ እዚ ውብራውያን ምዕራፍ 12 ቁጥር 7 ላይ አባቱ የማይቀጣው ልጅ ማን ነው ይላል እውነተኛ አባቶች ልጆቻቸውን እየቀጡ የመከሩ የሚያሳድጉ ናቸው ቁጥር ስምንት ላይ ያለ ቅጣት ብትኖሩ ድቃላዎች ናቸው እንጂ ልጆች አይደላችሁም ለራሳቸው ሀሳብ ስሜት የተተዋችሁ ልጆች ናቸው የምትሆኑት ስለዚህ እግዚአብሔር አባትነቱን የሚገልጸው አንደኛ ልጆቹን በመቅጣት ነው አገልጋዮቹን በመቅጣት ነው ህዝቡን ቀጥቶ ወደ ራሱ በመመለስ ነው ዕብራውያን 129 ላይ እስቲ የሥጋ አባቶቻችሁን ተመልከቷቸው እነሱ ለምንድን ነው የሚቀጧችሁ አንድ ሊያስተካክላችሁ ስለሚቀጧችሁ ደግሞ እነሱ ምንታደርጋለች ታከብራላችሁ ታፍራላችሁ አባት መጣ ብላችሁ ትስተካከላላችሁ ቁጥር አስር ላይ ግን ዕብራውያን 12 እርሱ ደግሞ የመናፍስት አባት መንፈሳዊ አባታችን ከቅድስናው እንድንካፈል ይቀጠናል ይላል ከቅድስናው እንድንካፈል ተለቀን እንዳንነዳ የራሳችን ሰዎች እንዳንሆን ለእግዚአብሔር ስራ የምንመች ሰራተኞች እንድንሆን እግዚአብሔር ይቀጠናል ግን ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም ሰው ሲቀጣ በጣም ያማ ለምንድነው ነው እዚህ ውስጥ ገባሁት ከምን የተነሳ ነው እግዚአብሔር እንደዚህ በዚህ ችግር ውስጥ መንገድ የሚያሳልፈን እንላለን አይደለም አይደለም ለጊዜው ያሳዝናል ዳሩ ግን በኋላ ለለመዱት የሰላም ፍሬ እርሱም ጽድቅን ያፈራላቸዋል ይላል የእግዚአብሔር የአምላካችን ስም የተባረከ ይሁን ስለ ቅጣት ሁለት ነገር የመጀመሪያው እግዚአብሔር እውነተኛ አባታችን ስለሆነ አባታዊ ፍቅሩ መግለጫ ነው እግዚአብሔር ቀጣን ማለት ሁለተኛ እግዚአብሔር ቀጣን ማለት በእኛ የጀመረውን ስራ አልጨረሰም ማለት ነው ቀጣይነት ያለው ነገር እግዚአብሔር በእኛ ተስፋ አልቆረጠም ማለት ነው ስራ አለው ማለት ነው ረቀቶን ይመልሰን እግዚአብሔር የተባረከ ዮናስን አልተወውም ቀጣው ነገር ግን መልሶ ለክብሩ ሲያደርገው እንመለከታለን እግዚአብሔር በዮናስ የጀመረውን ነገር አልጨረስም ስለዚህ መጽሐፍ ቅዱስ ምን ይላል ልጄ ሆይ የጌታን ቅጣት አታቃልል ይላል ብዙ ሰዎች የጌታን ቅጣት ችን ላይ ምሉአሉ አሁን ሰሞኑን የምናልፍበትን አንዳንድ ችግር የምናገናኘው ከአገሪቷ ጋር ከኢኮኖሚ ጋር ከፖለቲካ ሰዎች ጋር ከምናምን ጋር ብቻ ካገናኘን የጌታ ቅጣት ምን እንደሆነ እንኳን አላወቅንም ማለት ነው የእግዚአብሔር ቃል ግን አታቃልል ስቀጣችሁም ደግሞ አትድከሙ ይልቁንም ደግሞ ታገሱ ላል ሶስት ነገር አታቃሉ አትድከሙ ግን ታገሱ ረ እግዚአብሔር ይመስገን እግዚአብሔር አባታችን ነው ቀጥቶ ወደ መስመር ያስገባናል ማለትን ተማሩ ና አንድ ነገር ይነግራችኋለሁ ሳንቀጣ ከመለቀቅ ወይም ደግሞ የእግዚአብሔርን ደግሞ ይህን ዳግም የሆነ እድል ከማጣት እግዚአብሔር ይጠብቀን ሁሉ ሰው በቃ እድል አለ ነገም አለ ብለን እንደ ልብ እንዳንሆን እግዚአብሔር ደግሞ እየመከረን ነው ያለው ለምሳሌ ሁሉ ሰው ሁሉ ሰው ይሄ ሁለተኛ እድል አግኝቷል መጽሐፍ ቅዱሳችን ላይ ስናይ አላገኘም ሁሉ ሰው አላገኘም ለምሳሌ አሁን የሎጥ ምስት ሁለተኛ እድል አግኝታለች ወደ ኋላ እንዳታዩ ይሄ ከሚነደው ከኢቶኔ በጣም በኃጢአት ከተጨማለቀው ከሰዶም እና ከገሞራ ውጡ ብለው መላእክት ገፍቶ አወጣቸው ግን አንድ ማስጠንቀቂያ ነው የተሰጣቸው ስትወጡ ወደ ኋላ እንዳታዩ ነው የተባሉት የሎጥ ምስት ግን ዘወር ብላ የአን ከተማ ልቧዛ ስለነበረ የሆነ ነገር የቀረ የተቃጠለ ባለው ባለው ከተማ ውስጥ የቀረላት ነገር ያለ ይመስል ወደ ኋላ ዘወር ብላ ስታይ መጽሐፍ ቅዱስ ምን ይላል የጨው አምዶና ቀረ ይችላል ሁለተኛ እድልት አለ አልተሰጣትም እሷ ብቻ ናት አይደለም ኤሳውስ የያይቆብ ወንድም የይስቅ ልጅ ኤሳው ቡክርነቱን የሸጠ በጣም ለሆዱ ሪቦት ለወንድሙ በቃ ከዚህ ከሰራው ወጥ ወይም ደግሞ እንጀራ ልብላ አለ ወንድም የው ደግሞ ያይቆብ ታውቃላችሁ እንግዳውስ የኔን ምግብ ከፈለግ የአንተን ቡኩርና መንፈሳዊ በረከት ያለበትን የአባትን በረከት ስጠኝ አለው ምን ያደርግልኛል አለ ሳው ምን ያደርግልኛል እኔ አሁን ወደን እየራበኝ ገና ለገና ዘመነ ይባረካል ነገ ይባረካል ልጆች ይባረካሉ ብዬ አሁን ሊለፈው አለ የሚገርም ነገር ነው ቡክርነቱን ሸጠ ለያይቆብ ሰጠው ይሄ መንፈሳዊ ነገር ነው የሆነ ቦታ ሄዶ ፍርማ አልተፈራረሙም ማዘጋጃ ቤት ሄደው አልተቀባበሉም ስፕሪቹዋል ነገር ስለሆነ መንፈሳዊ ነገር ስለሆነ ይሄም ባደረገ ግን በመንፈሳዊ ዓለም ውስጥ አንድ ነገር ተከናውኗል ለኤሳው የነበረው በረከት ያይቆብ ሆነ ከዛ በኋላ በልቶ ከጠገበ በኋላ የሚበልጠው ይሄ ምድራዊ ነገር አይደለም መንፈሳዊ ነገር ነው የአባቱን በረከት በቃ ፈለገ ስለፈለገ ተጸጸተና በጣም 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 ንስሐ ገባ የእግዚአብሔር ቃል ስናገር ግን በፍጹም የፈለገውን ንስሐ አላገኘም ምንም እንኳን ተክቶ ብፈልግ ያ የፈለገውን በረከት አላገኘም አንድ እድል ነው የተሰጠው ሁለተኛ አልተሰጠውም አዲስ ክዳን ውስጥ እንዲ አይነት ነገር አለ ወይ አለ አዲስ ክዳን ውስጥ ታናኒያና ሳጲራን ታሪክ ተመልከቱ አዋራ ምዕራፍ አምስት ላይ ቤታቸውን ሸጠው ለዚህ ኃይል ብቻ ነው የሸጥ ነው ጴጥሮስ በመንፈስ ቅዱስ እየተነዳ ይጠይቃቸው ነበረ እና ያ ደካማ እድል የተሰጠው ጴጥሮስ ማለት ነው አሁን በመንፈስ ቅዱስ ተሞልቶ አይኑ የተከፈተለት ጴጥሮስ ነው ለዚሁ ነው የሸጣችሁት አላቸው አዎ ለዚሁ ነው የሸጥ ነው አሉ ለምንድን ነው ሰውን ሳውን እኮ እግዚአብሔርን ነው እየዋሻችሁ አላችሁት አላቸው ሐናንያና ሳፕራ ወደቁ ሞቱ ሁለተኛ ጊዜ እኮ እድል አልተሰጣቸውም ሁለተኛ ጊዜ እድል አላገኙም እንግዲህ ስለ ሎጥ አየን ስለ ኤሳው አየን ስለ ሐናንያ አጵራ አየን ስለ ሳኦል ማየት እንችላለን ብዙ ሰዎች ያን እድል አላገኙም ዛሬ በዚህ ላይቭ በቀጥታ ስርጭት የምትከታተሉ በከተማችን የምትኖሩ በአለም ዙሪያ ያላችሁ አድማጮች በሙሉ እግዚአብሔር ለሁለተኛ ጊዜ እድል ድምፁን እያሰማችሁ ያላችሁ ቅዱሳን ወገኖቼ የእግዚአብሔርን ቅጣት ሳናቃልል ከእግዚአብሔር ዘንድ ምረት እንድንጠይቅ ይህንን ላሳስባችሁ ፈልጋለሁ ስለዚህ የመጀመሪያ ነጥበ ምንድን ነው የእግዚአብሔር ምህረት ለዮናስ ነው አሁን የእግዚአብሔር ምረት ደግሞ በሁለተኛው ሀሳቤ ለነነዌ ለከተማው ለዮናስ ለነቢዩ ብቻ ሳይሆን ለከተማው እግዚአብሔር ምረት ሲያደርግ እንመለከታለን የነነዌ ከተማ ሰዎች በጣም በጣም ጨካኞች ነፍስ ገዳዮች በጣም ብዙ አይዘ ህዝብን ያስጨነቁ የእስራኤል ጠላቶች የነበሩ ሰዎች ናቸው መጽሐፍ ቅዱስ በግልጽ ይነግረናል። የከተማዋ ክፋት ወደ እግዚአብሔር ፊት ቀረበ ነው የምለው የነነወ ሰዎች ግን ስጾሙ አናያቸውም ስጸልዩ አናያቸውም በእግዚአብሔር ፊት ማቅለብሰው ባክን እግዚአብሔር ሆይ መልክተኛ ላክና ከተማችንን አድን ስሉ አንመለከትም ታዳ እንዴት የሆነ ስላከላቸው እግዚአብሔር ስለሆነ አዋጅ ነግራችኋለሁ እግዚአብሔር መልካም አምላክ ነው የኃጢአተኞችን ሞት የማይወድ ኃጢአትን የሚጠላ ኃጢአተኞች ግን ንሳ ገብቶ እንዲመለሱ የሚፈልግ እግዚአብሔር እሩሩ አባት የነፍስ ሁሉ አምላክ ለከተማዋ ሲያስብ እናያለን ይሄ ነው እግዚአብሔር ይመስገን የሚበቀል አምላክ አላይደል ይህን ካረጋችሁ አጸፌታውን እመልሳለሁ የሚል አምላክ ሳይሆን የዛችን ከተማ ጥፋት የማይፈልግ እግዚአብሔር አስቦ ዮናስ እምቢ ብሎ ሲሄድ አሳ ነባሪ ወድ ውስጥ አስገብቶ እንደገና መልሶ መልክ ሰጥቶ የምልክ አሳቢ አምላክ ስሙ ይባረግ ኢሳያስ 65 አንድ ላይ ላልጠየቁኝ ተገለጥኩኝ ላልፈለጉኝም ደግሞ ተገኘው ይላል እግዚአብሔር ይመስገን አንዳንድ ጊዜ እግዚአብሔር ሰዎች ፈልገው ያገኙታል መጽሐፍ ቅዱሳዊ ነው ሌላ ጊዜ ሰዎቹ ሳይፈልጉት የሚገኝ አምላክ ነው የእኛ አምላክ እግዚአብሔር ይመስገን ሉቃስ ምዕራፍ ሰባት ቁጥር አንድ ላይ የአንድ ሮማዊ የሞተለቃ ሰው ታሪክ ልንገራችሁ እና ይሄ ሰው በጣም እሱ የሚወደው አገልጋይ ባሪያው ይታመምበታል ስለ ኢየሱስ ደግሞ ሰምቷል ይሄ ሰው እና ምን አለ እንግዲህ ቀጥታ ሮማዊ ነኝ ኢየሱስ አይሁዳዊ ነው የአይሁድ መምር ነው እና አይዛብ ነኝ ስለዚህ የማቃቸውን የአይሁድ ሽማግሌዎች ሄደው ኢየሱስን እንድለምኑልኝ ላድርግ አለ ሽማግሌዎቹ መጥተው እንዲ አሉ እንዲህ አሉ ለኢየሱስ ክርስቶስ እባክህን የሚወደው አገልጋዩ ታሞበታል ይሄ ሰው ህዝባችንን ይወዳል ሙኩራብ ደግሞ ሰርቶልናል እባክህን ሂድና ብላቴናውን አሁን አድንለት ብለው ጌታን ለመኑት የሚገርማችሁ ጌታ ቅፍርናሆም ነበርና እሺ ሊድና የጠየቃችሁትን ላድርግ ልጁን ሊፈውስለት አለ የሞተ ለቃው እየመጣ ነው ስሉት ረ እንዳይመጣ ረ ነው ማይመጣው ስባል ምን ያስፈልጋል ምን መምጣት ቃል ብቻ ይናገር እንጂ ቃሉ ስራ ይሰራል ሀሌሉያ እኔ እኮ የወታደር ባለስልጣን ነኝ ከነበታች ብዙ ወታደሮች አሉ አንዱን ወደ ምስራቅ ብሎ ይሄዳል አንዱ ወደ ሂድ ብሎ ይሄዳል ስለዚህ ጌታ ደግሞ ባለስልጣን ስለሆነ የወደደውን ብናገር ሳይመጣ ከነጣራ በታች ሳይገባ አክብሮት ማለት ነው በጣም እግዚአብሔርም ፈርቶ አክብሮ ማለት ነው ቃል ብቻ ከተናገረ ይሄ ይሆናል አለ የምገርማችው እንደዚህ ብሏል የሞተ ለቃው እንዳትመጣ ብሏል ቃል ብቻ ተናገር ብሏል ስሉ ጌታ ተደነቀ እንዲህ አይነት እምነት ደኮ በእስራኤል ምድርም አላየውም የምገርም እምነት ነው እንግዳውስ ብላ ቴናው ድኗል አለ ያንም በምናገርበት ጊዜ በዚህ ሀገር ሰዓት ዋን ፒኤም ነው በሀገራችን ሰባት ሰዓት ማለት ነው ከቀኑ በዋን ፒኤም ላይ ጌታ እንግዳውስ ድኗል ስል ልጁ ዳነ እነሱ በእግራቸው ሄደው ቤት ደረሱና ብላቴና እንዴት ነው ሲባል ድኗዋል በስን ሰዓት ነው የዳነው ሲባል ዋን ፒም ያቺ ሰዓት ጌታ የተናገረበት ጊዜ ነው ረ እግዚአብሔር ቃል ወደ እኛ ይመጣል ሃሌሉያ የሚሰማ ካለ ልቡን የሚከፍትለት ካለ ጌታ ይናገራል ይሄ በምን ሆነ ብትሉ በጸሎት ነው የሞተለቃው ሽማግሌዎችን ወደ ኢየሱስ ላከ ከዛ በኋላ ከቅፍርናውም ተነስቶ ጌታ ኢየሱስ ክርስቶስ ይሄ ማታ ነው ማታ ነው ተኝቶ ማለዳ ተነስቶ 25 ማይል ጌታ በእግሩ ወደ ናይል ከተማ ይሄዳል ምራፍ 7 ቁጥር 1 ላይ ያንን አገልጋይ ፈወሰ ምራፍ 7 ቁጥር 11 ላይ በነጋ ወደ ናይል ከተማ መጣ ወደ ከተማይቱ በር በቀረበ ጊዜ አንዲት ባልተት አንድ ልጇ ሞቶባት የከተማው ሰው በሙሉ ልቀብር አስከረን ተሸክመው ከከተማው ውጭ ሊወጡ ስሉ ኢየሱስ ክርስቶስ ደግሞ ትላንት ማታ ቅፍርናውም ተኝቶ ሀያ አምስት ማይል በእግሩ ተራምዶ ወዴት ይመጣል ወደ ናይል ከተማ ይመጣል ህይወት ወደ ከተማ ስገባ የሞቴ አስከረን ከከተማ ስወጡ ተገናኙ የምገርማችሁ እቺ ሴትየው ኢየሱስን አታውቅም የናይል ከተማ ኢየሱስን አያውቅም የተላከበት ሰው የለም የጸለየ ሰው የለም የተዘጋጀ ሰው የለም የጾመ ሰው የለም የምገርማችሁ ጌታ ራሱ ግን ሴትየዋን አየ አስክሬኑን አየ ህዝቡን አየ ምዕራፍ ሰባት ቁጥር 13 ላይ በልቡ አዘነላትና አይዞሽ አታልቅሽ አላት አይዞሽ አታልቅሽ ሃሌሉያ እጅግ የምምር የምራራ አምላክ ቀርቦም ቃሬዛውን ነካ የተሸከሙትም ደግሞ ቆሙ ከዛ በኋላ ብላቴናው መንቀሳቀስ ጀመረ እዛ ውስጥ አንተ ጎበዝ ተነሳ አለ ያ ልቀበር ደቂቃ የቀረው ልጅ ብድቅ አለ ብድቅ አለና የመጀመሪያ ያየው ሰው ኢየሱስን ነው ጌታ ኢየሱስ ተከተለኝ ከነጋራ ረ ሂድ አላለውም አዝናለችና ለእናቱ ስጧት አለ ሃሌሉያ ሳይጸለይ ያደርጋል ተጸልየው ያደርጋል ሳይፈለግ ያደርጋል ፈልገን ደግሞ ያደርጋል እግዚአብሔር የተባረከ ይሁን ምን ለማለት ፈልገ ነው ይህንን ሁሉ የማመጣው እኔና እናንተ እንደ ነነዌ ከተማ ሳንፈለግ የተገኘ ሳንፈልገው ፈልጎ ያገኘን ነው የሰው ልጅ የጠፉትን ሊፈልግና ሊያድን መጥቷል ይላል እግዚአብሔር ቃል እግዚአብሔር በምረቱ ባለጠጋ ስለሆነ ያገኘን ሰዎችንን ሳምራይቷ ሴት ታሪክ ልነግራችሁ ይችላለሁ ውሃ ልትቀዳ ከሌሎች ሴቶች ተለይታ ብቻዋን በጠራራ ፀሀይ በኩለ ቀን ኑሮዋን የጠላች ብዙ ነገር የከበዳት ግራ የገባት ወደ ውሃ ሄዳ ቁጫለች ጌታ ኢየሱስ ክርስቶስ ደግሞ በሰማሪያ ያልፍ ዘንድ ግዶነባት ያችን ሴት አየ እሷ ፈልገው አይደለም እሱ ፈልጎ አገኛት እሷ ቀጥራው አይደለም እሱ በቀጠሮ ሰዓት ተገኘላት የኛ ታሪክ ይሄ ነው ለዚህ ነው በጸጋ ድናችኋል የምለው መጽሐፍ ቅዱስ በጸጋ ድናችኋል ሃሌሉያ የእኔ ስራ አይደለም የእኔ ጾም ጸሎት አይደለም እግዚአብሔር የሚያድን አምላክ ነው እንደዚህ ነው አሁን የመጀመሪያው ነጥበ የእግዚአብሔር ምረት ለዮናስ ሁለተኛው የእግዚአብሔር ምረት ለከተማው ሶስተኛና የመጨረሻው ግን የእግዚአብሔር ሀይ ቃል ሀይል ነው የምነግራችሁ የእግዚአብሔር ቃል ኃይል ዮናስ ምራፍ 3 ቁጥር ሁለት ላይ ተነስተ ወደ ታላቅቷ ከተማ ወደ ነነዌ ሂድ የምነግርህን ስበክላት አለ ኦ ክብር ለጌታ ይሁን ደግሜ ያነባለሁ እግዚአብሔርም ተነስተ ዮናስን እንደዚህ ተነስተ ወደ ታላቅቷ ከተማ ወደ ነነዌ ሂድ የምነግርህን ስበክላት ቃሉን ስበክላት እንደዚህ ለተበላሸ ህብረተሰብ የነፍስ ገዳይ መንፈስ ላለባት ከተማ ክፋቷ ወደ እግዚአብሔር ለደረሰ ከተማ የእግዚአብሔር መፍትሄ ወንገልን መስበክ ነው የራሴን ሐሳብ አትስበክ የሰውን ፍልስፍና አትስበክ ፖል ወስደ የከተማው ህዝብ ምን ያስፈልገዋል ብለ በዛ በአስተያየት ላይ አትስበክ ነገር ግን ቃልን ስበክ ሃሌሉያ የእግዚአብሔር ቃል ሲሰበክ የእግዚአብሔር ቃል ሥራ ይሰራል አንዳ ቆሮንቶስ ምራፍ 1 ላይ በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ነው ይላል በስብከት ሞኝነት ያነ የነነወን ከተማ የለወጠው የእግዚአብሔር ቃል የወንገል ኃይል ዛሬ ከተማችንን ዛሬ ኢትዮጵያን ዛሬ በአለም ያሉትን የትኛውም አይነት ከተማ እንደዚህ አይነት ከተማ የለም የምንለውን እግዚአብሔር የሚያድንበት ሌላ አማራጭ መንገድ የለውም እግዚአብሔር የሚያድነው በእግዚአብሔር ቃል ነው ሃሌሉያ ሐዋርያት ሥራ ምዕራፍ ስምንት ላይ ሐዋርያቶች ከኢየሩሳሌም ተበተኑ ሁሉም ሁሉም ወደ ተለያየ ቦታ ሄዱ ፊልጶስ ወደ ሰማሪያ ሄደ ይላል ሰማሪያ ለመዳን የመጨረሻ ትድናለች የተባለ ከተማ አይደለም ለዚህ ነው ሳምራዊቷ ሴት ታሪክ ትልቅ የሆነው ነገር ግን ወደ ወደ ሰማሪያ ሄደና ወንገልን ክርስቶስን ሰበከ ይላል ወንገል ክርስቶስ ነው ክርስቶስን ሰበከ የምገርማችሁ ወንገል በሰማርያ ሲሰበክ ርኩሳን መናፍስ በታላቅ ድምፅ እየጮው እየጮው እዛ ጋ ጋንን እዛ ጋ ጋንን ጨምድዶ የያዛቸው ተስፋ ያስቆረጣቸው ወደ ላይ ያደረጋቸው በተለያየ ነገር ያሰራቸው መናፍስት አይላት እየጮው ከከተማ ውስጥ ወጡ ይላል እየገረማቸው ሃሌሉያ ለካ እኛ ከምናመልከው ከጥንቆላ ከዛር ከአዱ ከብሬ በላይ ለካ የእግዚአብሔር ሀይላለ ያሉ ሰዎች እየተደነቁ ወደ ኢየሱስ በገፍ ይመጡ ነበረ ይላል ሰማሪያ እንዴት ዳነች ወንገል ስለተሰበከ ነነዌ እንዴት ነው የዳነችው ወንገል ስለተሰበከ አንደ ቆሮንቶስ ምራፋን ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድነው ግን የእግዚአብሔር ኃይል ደ ፓወር ኦፍ ጋድ ድማምት ነው ነገሮችን የሚገለባብጥ ነው ካልቸርን ይለውጣል ብዙ ነገር ያደርጋል እግዚአብሔር ይመስገን ዮናስ ይዞ የሄደው። አለ የአምስት አመት ግብር ወይም ደግሞ ያ አብሮት የሚሄዱ መቶ ሰራዊት አጃቢዎች ፋይናንስ ሪሶርስ የሚባል ነገር አልነበረውም ግን ይህንን የህይወት ቃል ይዞ ወጣ እግዚአብሔር የተናገረውን ከእግዚአብሔር የሰማውን በል የተባለውን የእግዚአብሔርን ቃል ይዞ ወጣ እና በዛ ከተማ ላይ የእግዚአብሔርን ቃል ተናገረ ዮናስ ሶስት ላይ ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነወ ሄደ ይላል ይሄ ነው የሚያዋጣው እንደ እግዚአብሔር ቃል ክብር ለጌታ ይሁን ብዙ ሰዎች ለመስማት የሚፈልጉት ጆሮ የሚያሳክክ መልእክት ሊኖር ይችላል ነገር ግን የእግዚአብሔር ቃል ስነገር መፍትሄ አለው እና ወደ ከተማው ገባ ከተማው የሶስት ቀን መንገድ በእግር ሶስት ቀን የሚያስከድ እና ትልቅ ሜትሮፖሊታን ከተማ ናት እና በአንድ ቀን ሰው ሄዶ ማይዘልቃት ከተማ ናት እና ዮናስ በጣም ሪላክታንቶ ነው ነገር ግን የእግዚአብሔርን ቃል ይዞ ወደ ከተማ አንድ ቀን ያህል ብቻ እየሄደ ተጉዞ ረ እናንተ ሰዎች ቺ ከተማ በአርባ ቀን የእግዚአብሔር ፍርድ በዚህ ከተማ ላይ ይመጣል ነነወት ትገለበጣለች የእግዚአብሔር ፍርድ እየመጣ ነው እያለ መናገር ጀመረ ይሄን ስናገር የሰሙት ሰዎች በግራ የሰሙት ወደ ግራ በቀኝ የሰሙት ወደ ቀኝ የእግዚአብሔር ፍርድ ወደኛ መጥቷል አረ ባካቸዋን ነገር እናድርግ ብሎ ተቀባበሉ የሶስት ቀን መንገድ ሳይጓዝ በአንድ ቀን መንገድ አንዱ ለአንዱ እየተናገረ ከተማው በሙሉ መልእክቱን ሰማ ውጤቱ ምን ሆነ ህዝቡ ሁሉ በእግዚአብሔር አመነ ዮናስ 3 አምስት ላይ ህዝብ ሁሉ በዮናስ አመነ አይልም ህዝብ ሁሉ በእስራኤል አመኑም አይልም ህዝብ ሁሉ በእግዚአብሔር አመኑ ለምንድ ነው በእግዚአብሔር ያመኑት የተሰበከው እግዚአብሔር ነው ስለ ክርስቶስ ከሰበክን ሰዎች በክርስቶስ ያምናሉ ስለ ራስ ከሆነ የተነገረው ሰዎች ስለኛል ያምኑ ሊያምኑ ይችላሉ ሊያምኑ ይችላሉ ግን የተሰበከው እግዚአብሔር ስለነበረ በትክክል ሁሉም በእግዚአብሔር አመኑ ይላል ለጾም ለጾምና ለጸሎት ተዘጋጁ ከታላቅ እስከ ታናሽ ማቅ ለበሱ ወሬው ወደ ንጉሱ ደረሰ ንጉሱ በሰማ ጊዜ አሁን ምን እያደረጋችሁ ነው ጾም አውጀናል ሰው አይበላም ስሉ ረሰው ብቻ አይደለም እንስሳም ምንም ነገር እንዳይበላ ምናልባት አለ ንጉሱ የምገርማችሁ እግዚአብሔር ይጸጸት እንደሆነ ከቁጣው ይመለስ እንደሆነ ማን ያውቃል አለ አንድ ነገር ልናገር ቅዱሳን ባካችሁ ስሙኝ ስለ ጸለይን ምረት እናገኛለን ማለት አይደለም ታጻጽተን በትክክል እንኳን ብንጸጸት እግዚአብሔር ይቅር ይላል ነገር ግን የፈለግነው ውጤት ላና እንችላለን ይሄ ንስሐ ግዳችን ነው ለማለት ያህል ነው ለምሳሌ ትራፊክ መንገድ ስንሄድ ከተገባው ፍጥነት በላይ እንሄዳለን ከዛ በኋላ ይታወቀናል ምናልባት ከተባለው በላይ አስር ብቻ ሳይሆን ከሀያ በላይ አብርረን ሊሆን ይችላል ፖሊስ ይይዘናል ከዛ በኋላ ጥፋታችን እናምናለን ይሄ አስፈላጊ ነገር ነው ማመናችን ለዛ ሰው ለፖሊሱ ይቅርታ አድርግልኝ በትክክል ከምገባው ፍጥነት በላይ ሄጃለሁ ብለን ይቅርታ ልንጠይቅ እንችላለን ነገር ግን ይቅርታ መጠየቁ አስፈላጊ ነው ፖሊሱ ይቅር ብሎ ትኬቱን ተወ አልተወ የፖሊሱ ጉዳይ ነው እኛ ግን ይቅር በለን አጥፍተናል የማለት ኃላፍነት አለብን አንዳንድ ጊዜ ፖሊሶች ያንን ሰምተው ትኬቱን ወደ ኪሳቸው መልሰው ይቅርብያለሁ ብሎ ሊሄዱ ይችላሉ ይቅርብያለሁ ትኬቱ ግን ይሄው ብሎ ትኬቱን ሊሰጡ ይችላሉ እግዚአብሔርም ደግሞ የሚገርማችሁ ነገር ይቅር ብሎ ነገር ግን ላደረግነው ነገር ለሄድንበት ነገር ፊታዊ የሆነ ነገር አንዳንድ ነገር ሊያደርግ ይችላል እግዚአብሔር ለዚህ ነው ለዚህ ነው ንጉሱ ምን አለ ምናልባት ተጸጽቶ ይምረን ይሆናል እኛ ግን መጾምና መጸለይ አለብን እኛ ግን ፍይቱን መፈለግ አለብን እግዚአብሔር የተባረከ ይሁን የግድ እኛ ስለ ጸለይን እግዚአብሔር ደግሞ በሁለተኛው ቀን ይህን ያደርጋል በሚል አትቱድ አይደለም የኛ የእኛ አትቱድ መሆን ያለበት በትክክል በድለናል ማን ያውቃል እግዚአብሔር ነገሩን ገልብጦ ክፉን ለመልካም አድርጎ የሚገርም ነገር ሊያደርግ ይችላል እግዚአብሔር ፈቃዱ ከሆነ ደግሞ ሌላም ያድርግ የእኔ ሀላፊነት ግን በእግዚአብሔር ፊት ምረት መጠየቅ እና በጣም ይሄ የነደወ ከተማ ንጉስ በጣም የገባው ሰው ነው ምናልባት አልባ ተጸጽቶ ደግሞ ከቁጣው ይመለስ እንደው ማናውቃል እምገርማቹ እግዚአብሔር ተመለሰ እግዚአብሔርም አየ ስብራታቸውን አየ ሀዘናቸውን አየና ምን ይላል እግዚአብሔር ቃል እግዚአብሔር ከተናገረው ነገር ተጸጽቶ አላደርግም እችን ከተማነ አላጠፋም አለ ኢየሱስ ክርስቶስ ጌታ ነው ከዚህ ከዚህ አሁን ትምህርት ሁለት ነገር ላካፍላችሁ ምንድን ነው ዋና የምንይዘው ሁለት ሁለት ነገር ላስተላልፍላችሁ አንደኛ የዮናስ ትምህርት ከኛ ጋር የዮናስ ማንነት ሁላችንም ውስጥ ስላለ ተያያዥነት አለው ብዬ ስለነበረ እግዚአብሔር ለዮናስ ብቻ ሳይሆን ለእኛም ሌላ እድል እንደሰጠን እናስብ ካሁን በፊት የተሰጠን ነገር አለ እንድንታዘዘው እንድናመልከው እንድናገለግለው በዚህ ከተማ እሱን እንድንወክል አምባሳደሮች ሆነን እንድንወጣ እንድንገባ እግዚአብሔር በተለያየ ጊዜ እንደ ዮናስ መስበክ የለብንም ስብከት በተለያየ መንገድ ልንሰብክ እንችላለን ከሰዎች ጋር ባለን ግንኙነት ለወንገል እንድንኖር ነው እግዚአብሔር የጠራን ነገር ግን እግዚአብሔርን እንዳሳዘን ገብቶን በእግዚአብሔር ፊት እድል ጠይቀን እግዚአብሔር ደግሞ እድል ሰጥቶናል ይሄንን ሁለተኛውን እድል እንዴት ነው የምንኖረው ነው ይሄ ጥያቄ ብንመልስ በጣም ደስ ይለኛል የጠፋው ልጅ ታሪክ ባለፈ ሳምንት አይተናል መጣ ወደ ቤቱ ተጸጽቶ መጣ አባቱ ተቀበለው ሊተውላቸው የምፈልገው ግን ከዛ በኋላ ያለው ታሪኩ አልተነገረንም ግን በአይነልናችሁ ሳሉት እንዴት አይነት ኑሮ ኖሮ ይሆን በአባቱ ቤት ከመጣ በኋላ ፍርዳ ከታረደለት በኋላ ቀለበት እጁ ላይ ከገባ በኋላ ልብስ ከተቀየረለት በኋላ ድሮ ወደ ነበረው ስፍራ ከተመለሰ በኋላ ያለው አልተነገረንም እንደው በጣም ትሁቶ ነው በእግዚአብሔር ፊት እየታዘዘ በአባቱ ቤት ይኖር ይሆን ወይስ እንደ ድሮ ይጫወታል እንደ ድሮ ሊቀልድ ይችል ይሆናል ለነና ለእናንተ እግዚአብሔር እድል ከሰጠን ስለዛ ስለ ጠፋው ልጅ ስናገር ቃሉ ይሄ ልጄ ጠፍቶ ነበረ ተገኝቷል ሞቶ ነበረ እነ አሁን ተነስቷል ነው ያለው እግዚአብሔር እድል ሰጠ ማለት ሁሉን አዲስ አደረገ ከሞት አስነሳን ከጥፋት መለሰን ማለት ነው ዮናስ ከዛ ከአሳ ሆድ ውስጥ ከወጣ በኋላ እግዚአብሔርን ታዘው እግዚአብሔርን ቃል ይዞ ወደ ነነወ ከተማ ሄደ ይሄ እድል አለለ ማለት ያይል ነው እግዚአብሔር ይመስገን ሁለተኛና ግን የመጨረሻ ለቀናችን ትልቅ አዋጁ ማወጅ ይፈልጋሉ የነነዌ ከተማ ከዳነች በእግዚአብሔር ቃል ከዳነች ከተማችን ይድናል ኮሎራዶ ትድናለች ደንቨር ትድናለች ኢትዮጵያ ትድናለች በምንድ ነው ሰዎች መፍትሄ የምሉት ብዙ ነገር ሊኖር ይችላል እኔ ግን እነግራቸዋለው ነነዌ የዳነችው በእግዚአብሔር ቃል ነው ሰማሪያ የዳነችው በእግዚአብሔር ቃል ነው ብዙ ሀገሮች የዳኑት በእግዚአብሔር ቃል ነው እና እናንተ የዳን ነው በእግዚአብሔር ቃል ነው ወደ እግዚአብሔር ብንመለስና እግዚአብሔር ደግሞ ብረዳን ወገኖች ትልቅ መፍትሄ ስበክ ቃሉን ነው ያለው ስበክ ጳውሎስም ለጢሞቴዎስ በጊዜውም አለጊዘውም የወንገል ሰባክነትን ስራ አድርገው ለምንድ ነው ወንገል ሲሰበክ ጨለማው ይበራል መናፍስቶች ለቆ ሄዳሉ አርጠምስ የተባለ ታላቅ ጣዖት በኤፌሶን ትመለክ ነበረ ጳውሎስ ወደዛ ስገባ ግን መናፍስቶች እየለቀቁ ሄዱ በሁለት ዓመት ውስጥ ከ250 ሺህ በላይ ሰዎች ወደ እግዚአብሔር መንግሥት ፈለሱ በከተማው ኢየሱስ ከበረ እግዚአብሔር የተባረከ ይሁን ዛሬ ያንን ካልቸር የለወጠው እግዚአብሔር ቃል ይህንን ካልቸር ደግሞ ይለውጣል ለአሜሪካ ተስፋ ይላትም ለኢትዮጵያ ተስፋ ይላትም። የምሉ ሰዎች የእግዚአብሔሪን ቃል ጉልበት ያላወቁ ናቸው ስለዚህ የእግዚአብሔር ቃል ይሰበካል የምገርማችሁ ወደ ራሳችን ኮንቲነንት ሊመልሳችሁ ወደ አፍሪካ በ1994 በሩዋንዳ ውስጥ ትልቅ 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 እልቂት ነበረ በዘርና በዘር መካከል ግጭት ተነስቶ ይሄ ነው የማይባል ያውም በጥይት ብቻ አይደለም ሰዎች በሰይፍ የተራረዱ ነበር። በዛን ጊዜ እዙ ከተማ ውስጥ ነበርኩኝና የ1994 ታይም መገዚን ከበሩ ላይ የሚገ በትልቁ የተጻፈው ጉግል አድርጋችሁ ማግኘት ትችላላችሁ ር ኖ ደብልስ ሪሜን ኢን ሄል ዘ አር ሪዋንዳ የምል በትልቁ ወጣ ምንም አይነት ሰይጣን በሲኦል ውስጥ አልቀረም ሁሉም ተያይዘው ወደ ሩዋንዳ ሄደዋል ምን ማለት ነው በሲኦል ውስጥ አጋንንት ካልቀረ በሲኦል ውስጥ ሰይጣን ካልቀረ ሁሉም ተያይዞ ወደ ዩጋንዳ ከሄዱ ዩጋንዳ ምንም አይነት ተስፋ የላትም ማለት ነው እኛ ኢትዮጵያውያን ነን በዛን ጊዜ ዩጋንዳ ይቅርታ ሩዋንዳውያን ይቅርታ ሩዋንዳ ማለት ነው ሩዋንዳውያን ብንሆን የምሰማንን ነገር አስቡት ሰይጣን ተጠራርጎ ከያለበት ወደ ሩዋንዳ ሄዷል ስንባል የዛ ሀገር ዜጋ እንዴት የሚያሳቅቅ ነገር ነው ነገር ግን እነግራቸዋለሁ ዛሬ የሩዋንዳ ታሪክ ተለውጧል በአፍሪካ ውስጥ በጣም ተፈላጊ ሀገር የዓለም መንግስታት የምፈልጉ ለሰላም የምትፈልግ በሩዋንዳ ውስጥ ዛሬ ኢየሱስ ተሰብኮ ስለ ዘር ነገር እንዲሁም ዘሪ ምንድን ነው የሚባል ጥያቄ ይለጋል ነው አሁን በአን ተደርጓል ኦፊሻሊ በመንግስት ማንም ሩዋንዳዊ ሰው ዘሪ ማን ነው ከየትኛው ዘር ነው ተብሎ አይጠየቅም ዋው ይሄ ለምድራችን ይሁንልን ለኢትዮጵያ ይሁንላት ሀሌሉያ በዘግነታችን ብቻ የዛ ሀገር ዜጋ በመሆናችን ብቻ ወደምንታወቅበት የምንሄደው አንድ የፖለቲካ መሪ ስለተነሳ አይደለም የሆነ ፍልስፍና ስለተሰበከ አይደለም እግዚአብሔር የተባረከ ይሁን የጥልን ግድግዳ ሰብሮ በሩቅ ላሉትም ሰላምን በቅርብ ላሉትም ሰላምን ሃሌሉያ የሰበከ ጌታ ሰላማችን የሆነ ለምድራችን ይሄ የወንገል ቃል ብትሰበክ ዛሬ አንተ ከየትኛው ዘርነ አንቺ ከየትኛው ዘር ነች ተብሎ እስከዚች ደቂቃ ድረስ በዘር የምናናቁትና የሚፋጁት ጸጥላል አጋንንቶች ለቀው ይሄዳሉ ይሄንን ብቻ የሚሰሩ በግሩፕ ተደራጅተው በየክፍለ ሀገሩ የሚሄዱ የሚሽለከለኩ ለስጋ አይን የማይታዩ ሰዎችን ግን ከገደል አፋፍ ላይ የሚገፉ መናፍስቶች አሉ በጌታ በኢየሱስ ክርስቶስም ከምድራችን የተጠረጉ ይሁኑ ሃሌሉያ እግዚአብሔር አምላካችን ስራ እንዲሰራ ከተፈለገ ይሄ ቃል ይሰራል ይሄ ቃል ይሰራል ይሄ ቃል ይሰራል ይሄ ቃል ያድናል ኢየሱስ ክርስቶስ ጌታ ነው ዮናስ የእግዚአብሔርን ቃል ሰበከ የነነዌ ህዝብ ንስ ገባ እግዚአብሔርም ደግሞ ካሰበው ነገር ተጸጽቶ ምዕረት አደረገላት ለከተማው